ጊዜ በረርክ በረርክ ጊዜ በረርክ በረርክ ግና ምን አተረፍ ግና ምን አጎደልክ ሞትን አላሸነፍክ ህይወትን አልገደልክ ሲል ባለቅኔው ደበበ ሰይፉ የተቀኘው ያለ ምክንያት አልነበረም። ዘመን የዞረ በመጣ ቁጥር ህያዋን የተወለዱ ማደጋቸውን ቀጥለው መሞታቸው ከዚያ መረሳታቸው አስገርሞት እንጂ እንደ ባለቅኔው ጊዜንና ጊዜን የታከኩ የሚመጡ ሁነቶችን የሚታዘቡ ሁሉ ከራሱ ከቤተሰቡ ከአካባቢ ብሎም ከአገሩና ከአለም ጋር የተያያዙ ክፉም ሆነ መጥፎ ትዝታዎች እንደሚመጡበትም ነው። ኢትዮጵያ ማዲስ ብላ የተቀበለችውን 2013 ዓመተ ምህረት ከውስጣዊና ውጫዊ ተጽኖች ከኮቪድ-19 ወረርሽኝ ከታላቁ የኢትዮጵያ ህዳሴ ግድብ ድርድር ውጥረት ከስራ አጥነት ካለመረጋጋትና ከሌሎች ጉዳዮች ጋር ተደማምሮ እንዴት ያልፋል በሚል ብዙዎቹ በተስፋና ስጋት መካከል እንዳሳለፉ ግልጽ ነው። በ2012 ዓመተ ምህረት በናሴ ወር መጨረሻ ላይ ሊካሄድ ታቅዶ የነበረው ሀገራዊ ምርጫ በኮሮና ቫይረስ ወረርሽኝ ስጋት ምክንያት ወደ ሌላ ጊዜ ከተላለፈ በኋላ በትግራይ በተናጠል የተካሄደው ክልላዊ ምርጫ ህገወጥና ተቀባይነት የሌለው በማለት የፌዴሬሽን ምክር ቤት ውሳኔ ቢያሳልፍም ተግባራዊ ሳይደረግ በዛው ዓመት ወራዊ ጳጉሜ ክልላዊ ምርጫው ተካሄደ ተባለ። በህገወጥ መንገድ የተካሄደው ምርጫ መራጮች ከጧት ጀምሮ በምርጫ ጣቢያዎች በመገኘት ድምጻቸውን ሲሰጡ መዋላቸውን አሸባሪ ህወሓት የሚመራቸው ድምጽ ወያኔና ትግራይ ቴሌቪዥን የዘገቡ ሲሆን ዘግይቶም ክልሉን ሲመራ የነበረው ሽፍታ ቡድን በሰፊ ድምጽ ብልጫ ማሸነፉን ካስነገረ ከቀናት በኋላ ዘመን ተለውጦ 2013 ዓ.ም ተረገባ። ኢትዮጵያውያን ከመስከረም 1 የበዓል ድባብ ሳይወጡ በመጀመሪያው ሰኞ ጠቅላይ ሚኒስትር አብይ አህመድ ለብዙዎቻችን ድንገተኛ የሆነውን የገንዘብ ኖቶች ቅያሬ ይፋ ሲያደርጉ ብሔራዊ ባንክ ቀደም ሲል ካወጣቸው አዳዲስ ገንዘብ ነክ መመሪያዎች ጋር በተያያዘ ጥርጣሬ የነበራቸው አካላት ተከታታይ ጥያቄዎችን እያቀረቡ ምላሽ እየሰጠ የገንዘብ ለውጡ ከሶስት ወራት ባነሰ ጊዜ ውስጥ በስኬት መጠናቀቁ ተገለጸ። በርካቶች በኮሮና ቫይረስ ስርጭት ምክንያት ስድስተኛው ጠቅላላ ምርጫ የተራዘመበት መንገድ ህግና ህጋዊነት የተከተለ መሆኑን ቢናገሩም የራሱ ምርጫ አድርጎ ትግራይን በእጁ ማስገባቱንና ክልሉን የሚመራ መንግስት መመስረቱን የተናገረው አሸባሪ ህወሓት ከመስከረም 30 ቀን 2013 ዓ.ም በኋላ መንግስት የለም የሚሉ ኃይሎችን ከአገር ውስጥና ከውጭ በማሰባሰብ ጩኸቱን እንዲያሞቁለት ለማድረግ ሞክሯል። መንግስት በበኩሉ በትግራይ ተደርጓል የተባለው ምርጫ ህገ መንግስቱን የጣሰ በመሆኑ ተመስርቷል ከተባለው የክልሉ መንግስት ጋር ምንም አይነት ግንኙነት እንደማይኖረው ግልጽ በማድረግ አስፈላጊ የስራ ግንኙነቱን ከቀበሌና ከወረዳ መዋቅሮች ጋር ብቻ እንደሚሆን እወቁት አለ። አሸባሪ ህወሓት ከፌዴራል መንግስት ጋር ግጭት ውስጥ ለመግባት እንዲያስችለው ከመስከረም 30 በኋላ መንግስት የለም በማለት በዜጎች ላይ ፍርሃት ለመንዛት ተከታታይና የተቀናጁ ብጥብጥ የመፍጠር ሙከራዎችን ቢያደርግም የተባለው ቀን አልፎ ወርሃ ጥቅምት እንዳመጣጡ ሲጠናቀቅ አንድ ሳምንት ሲቀረው በትግራይ ክልል በነበረው የሰሜን እዝ ላይ ያልተጠበቀ ጨካኝና ነውረኛ ጥቃት ፈጸመ። ጠቅላይ ሚኒስትር አብይ አህመድ በአሸባሪ ህወሓት ላይ ጥቅምት 24 ቀን 2013 ዓ.ም ምረት ወታደራዊ እርምጃ ተወስዶ ህግ የማስከበር ዘመቻው ተግባራዊ እንዲሆን መከላከያ ሰራዊትና ፌደራል ፖሊስን ያዘዙ ሲሆን ብዙም ሳይቆይ ህዳር 19 የመከላከያ ሰራዊት መቀሌን ተቆጣጥሯል። ቀጣዩ ተግባር በህግ የሚፈለጉ የቡድን አመራሮችን በቁጥጥር ስር መዋልና ትግራይ መልሶ መገንባት መሆኑን ተገልጾ ከፍተኛ የቡድን አመራሮች በመከላከያ ቁጥጥር ስር ሲውሉ የተወሰኑት ደግሞ ተደምስሰዋል። በአማራ ክልል ሰሜን ሸዋ ባጣዬና አካባቢው የሸኔ ቡድን አባላት በዘመናዊ የጦር መሳሪያ ጥቃት በማድረስ በርካታ ሰዎችን የገደሉ ዝርፍ የፈጸሙና ከተማውን ያወደሙ መሆናቸው ተሰማ። በአካባቢው ጥቃት የሰነዘሩትን የሸኔ ታጣቂዎች ለመከላከል የአማራ ልዩ ኃይልና የአገር መከላከያ ሰራዊት ወደ አካባቢው ገብተው ሰላም ማስፈን እንቅስቃሴ ያደረጉ ሲሆን አሸባሪዎቹ ሸኔና ህወሓት አብረው እየሰሩ ሰላም እያደፈረሱ መሆኑን መንግስት የገለጸውን በዛ ወቅት ነበር። በትግራይና በአማራ ክልሎች ያለው ሁኔታ እንደዚህ በመሆኑ የዳሴ ግድብ ግንባታ እንደሚስተጓጎል ተስፋ በማድረግ ሰፊ የዲፕሎማሲና የሚዲያ ዘመቻ ውስጥ የከረሙት የሱዳንና የግብጽ ባለስልጣናት ከአፍሪካ ህብረት፣ አሜሪካ ብሎም ወደ አውሮፓ ህብረት፣ የአረብ ሊግና የጸጥታው ምክር ቤቶች እየተወረወሩ ኢትዮጵያን ትንፋሽ ለማሳጣት ያደረጉት ሙከራ እንዳሰቡት ማሳካት አልቻሉም። የህዳሴ ግድብ 10ኛ ዓመትን በማስመልከት በውሃ መስኖና ኢነርጂ ሚኒስቴር አስተባባሪነት በግድቡ ድርድር ላይ የተሳተፉና ከከፍተኛ ትምህርት ተቋማት የተወጣጡ ምሁራን በተለያዩ መንገዶች አስተያየታቸውን ሲሰጡ የሰነበቱ ሲሆን የውሃ መስኖና ኢነርጂ ሚኒስቴር ዶክተር ኢንጂነር ስለሺ በቀለ በቀጣዩ ክረምት ቀጠሮ የታዘለት ሁለተኛው ዙር የውሃ ሙሌት በምንም አይነት መልኩ እንደማይራዘምና ለዚያ የሚያበቃ አሰራርና ምክንያት እንደሌለ የግድቡ ግንባታም ከ80% መሻገሩን አወቁታሉ።
ግብጽና ሱዳን አስገዳጅ ስምምነት ሳይደረስ የግድቡ ሁለተኛ ውሃ ሙሌት መከናወን እንደሌለበት ከመወትወት አልፈው ወታደራዊ ትብብር ስምምነት በማድረግና ለመመዳቸው በማሳየት ኢትዮጵያን ለማስፈራራት ከመሞከራቸው በላይ ከአፍሪካ ህብረት በተጨማሪ አሜሪካ የአውሮፓ ህብረትና ተመድ ባደረላሪነት እንዲሳተፉና የውሃ ሙሌትን ዓለም አቀፍ አጀንዳ ለማድረግ በብዙ መትጋታቸው ይታወሳል። የመንግስታቱ ድርጅት የጸጥታው ምክር ቤት የወቅቱ ሰብሳቢ የነበሩት የፈረንሳይ አምባሳደር ኒኮላስ ዴ ሪቪየር የጸጥታው ምክር ቤት የሚያደርገው ሰብሰባ ጉዳዩን በመፍታት ረገድ ጉልህ ሚና እንደማይኖረው አስቀድመው ቢናገሩም ሁለቱ ሀገራትና አገራቸው የአረብ ሊግ ባደረጉት ተማጽኖ የተመድ የጸጥታው ምክር ቤት ለሰብሰባ መቀመጡ አልቀረም ነበር። ምክር ቤቱ ጉዳዩ በአፍሪካ ህብረት ጥላ ስር ሶስቱ ሀገራት በሚያደርጓቸው ውይይቶች ይፈታ የሚል ሐሳብ ከማቅረቡም በላይ አሳሪ የሆነ ስምምነት ሳይደረግ የውሃ ሙሌት እንዳይጀመር ያደረጉት ጥረት ሳይሳካ ኢትዮጵያ በእቅዷ መሰረት ውሃ መሙላቷን መጀመሯን ለሱዳንና ለግብጽ ባለስልጣናት ካሳወቀች በጥቂት ሳምንታት በኋላ ግድቡ ሞልቶ ሲፈስ ዓለም መመልከት ቻለ። ኢትዮጵያ ስድስተኛውን ሀገራዊ ምርጫ ለማድረግ ስትነሳ በአገር ውስጥም ሆነ በውጭ የጸጥታ ዲፕሎማሲያዊና ኢኮኖሚያዊ ጫናዎች ስላጋጠሟት ምርጫውን ለማራዘም ተገዳ እንደነበር የቅርብ ጊዜ ትዝታ ሲሆን፣ ጸረ ኢትዮጵያ አቋማቸውን በግልጽም ሆነ በድብቅ ሲያንጸባርቁ የነበሩት አካላት ከምርጫው በኋላ ብጥብጥ ለመፍጠር የሚያግዟቸውን ቅድመ ዝግጅቶች ከወዲሁ በማጠናቀቅ ውጤት እስኪነገር በጉጉት ሲጠባበቁ ከርመዋል። በምርጫው ዕለት ማምሻውን የብሔራዊ ምርጫ ቦርድ ሰብሳቢ ወዘሪት ብርቱካን ሚደቅሳ በሰጡት መግለጫ ከምርጫው ጋር በተያያዘ ይሄ ነው የሚባል የጸጥታ ችግር እንዳላጋጠመ፣ ሰላማዊነቱ ተረጋግቶ የተከናወነ ስለመሆኑ አንስተው መራጩ ህዝብ በማይመች ሁኔታ ውስጥ ሆኖ በቁርጠኝነት ድምፁን ስለሰጠ ምስጋናቸውን አቅርበዋል። በምርጫውም ኢትዮጵያ አሸንፋበታለች። የአሜሪካና አጋሮቿ ቡራኬ ባላገኙ ምርጫ የተሳተፉ በርካታ የፖለቲካ ፓርቲ አመራሮችም ምርጫው የሚሻሻሉ ጉዳዮች ቢኖሩትም በአንጻራዊነት ሰላማዊና አሳታፊ እንደነበረ በመግለጽ የፖለቲካ ትግላቸው እንዲቀጥሉና ያሉባቸውን ክፍተቶች በማስተካከል ለሚቀጥለው ምርጫ እንደሚዘጋጁ በመግለጽ የታሰበውን ሁከትና ብጥብጥ እቅድ እንዳይሳካ በማድረግ በኩል ድርሻቸው የጎላ ነበር። ነገሮች በዚህ መንገድ እየሄዱ ባሉበት ወቅት በትግራይ ያለው አርሶ አደሩ ተረጋግቶ የእርሻ ስራውን እንዲያከናውን እንዲሁም የእርዳታ ስራው ከወታደራዊ እንቅስቃሴ ነጻ ሆኖ እንዲሰራጭ በማሰብ ከሰኔ 1 ቀን 2013 ዓ.ም ጀምሮ እስከ እርሻ ወቅት ማጠናቀቅ ድረስ ተግባራዊ ሆናል የተባለው የተናጠለ የተኩስ አቁም ውሳኔ ይፋ ሆነ። በውሳኔው መሰረትም ሁሉም የፌዴራልና የክልል ሲቪልና ወታደራዊ ተቋማት ከመንግስት በሚሰጣቸው ዝርዝር አፈጻጸም መሰረት በትግራይ ክልል የተኩስ አቁም እንዲያከብሩና እንዲያስከብሩ ማዘዙን የጠቅላይ ሚኒስትር ጽህፈት ቤት አስታወቀ። በሰብአዊነት ላይ የተመሰረተ የተኩስ አቁም ላይ የተደረሰው የትግራይ ጊዜያዊ አስተዳደር ያቀረበውን ጥያቄ ተከትሎ ሰላምን የሚመርጡ የህወሓት አባላት እንደገና ለማሰብና ወደ ሰላማዊ መንገድ ለመምጣት እድል እንዲያገኙና በትግራይ ያለውን ችግር በዘላቂነት ለመፍታት ኢትዮጵያውያንና በኢትዮጵያ ወዳጆች ሲቀርቡ የነበሩ የመፍትሄ ሀሳቦችን የፌዴራል መንግስት ሲያጠናቸው በመቆየቱ መሆኑንም ተገልጿል። የአሸባሪው ድርጅት መሪዎች መከላከያ ሙሉ ለሙሉ ለቆ መውጣቱን ባረጋገጡ ማግስት ከጊዜያዊ አስተዳደሩ ጋር ሲሰሩ የነበሩ ንጹሃንን በህዝብ ፊት በመግደል ጭካኔያቸውን በማሳየት በክልሉ ያሉ ወጣቶችና ለጋ ህጻናትን ያለምንም ጥያቄ ድርጅቱን ተቀላቅለው የጥፋቱ አካል እንዲሆኑ በማድረግ ላይ ይገኛሉ። ድርጅቱ ከሀገር ባሸሸው በርካታ ቢሊዮን ዶላር አማካኝነት የአውሮፓና የአሜሪካ ባለስልጣናትን መወትወት የሚችሉ ኩባንያዎችን፣ ግለሰቦችንና የሚዲያ ተቋማት መሪዎችና ጋዜጠኞችን አቀናይቶ በማሰማራት ጉዳዩ ወደ ጸጥታ ምክር ቤት መመራቱና መወያያ መሆኑ ይታወቃል። ስብሰባው ኢትዮጵያ በክፉ ጊዜ ወዳጅ የሆኗትንና መውደቋን በጉጉት የሚጠባበቁ አካላትን እንድትለይ መልካም አጋጣሚ ስለመፍጠሩ በርካቶች የተስማሙበት ሲሆን፣ ኢትዮጵያውያንም ከያሉበት ሆነው በማህበራዊ ሚዲያ ባደረጉት ተሳትፎ የሀገራቸውን እውነት ዓለም እንዲያውቀው ጥረዋል። የኢትዮጵያን ጉዳይ ለኢትዮጵያውያን መተው የተሻለ መሆኑን አጽንኦት ሰጥተው ከመጎቱት ሀገራት ተወካዮች ባሻገር የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ በበኩላቸው በጦርነት የሚሳተፉ ኃይሎች የተኩስ አቁም እንዲያደርጉ የተማጸኑ ሲሆን፣ በድርጅቱ የኢትዮጵያ አምባሳደር ታዬ በውይይቱ ላይ ባደረጉት ንግግር የኢትዮጵያን ሁኔታ ልወስን የሚሉ የውጭ ኃይሎች ተቀባይነት እንደሌላቸው አጽንኦት ሰጥተው አስረድተዋል። ለሰላም አማራጭ እድል መስጠት ያልፈለገው አሸባሪ ህወሓት የመከላከያ ሰራዊት ከትግራይ መውጣቱን እንደ መልካም አጋጣሚ በመውሰድ በአጎራባች የአፋርና አማራ ክልሎች ላይ ባደረሰው መጠነ ሰፊ ወረራ በርካቶች ሲገደሉ በሚሊዮኖች የሚቆጠሩ ደግሞ ነፍሳቸውን ለማዳን የመኖሪያ አካባቢያቸውን፣ ሀብት ንብረታቸውን ጥለው እንዲሰደዱ በማድረግ ዘረፋና ንብረት ማውደም ላይ ተሰማርቶ ቆይቷል። የድርጅቱ ጥፋት ከዚህ በላይ እንዲዘልቅ ያልፈቀዱ ኢትዮጵያውያንም በብዛት መከላከያን በመቀላቀልና በየአካባቢያቸው ራሳቸውን በማደራጀት ለመከላከያ ሰራዊት፣ ለልዩ ኃይሎች፣ ለፖሊስ፣ ለሚሊሻና ለአካባቢ ታጣቂዎች እገዛ በማድረግ
አሸባሪውን ከያዛቸው ከተሞች አስወጥቶ አስፈላጊውን ቅጣት በመስጠትና ለላኩት አካላት መልእክት በማስተላለፍ ወደ መጣበት በመሸኘት ላይ ይገኛሉ። የመንግስት ኃይሎች በህዝብ ደጀነነት የሀገር ውስጥና የውጭ ሽብር ግብረ አበሮችን አሰባስቦ ጉዳት እያደረሰ ያለው ድርጅት ዳግም ህልውና እንዳይኖረው የሚያስችሉ እርምጃዎችን በመውሰድ ላይ ሲሆኑ፣ እየተደረጉ ባሉ ዘመቻዎችም በርካታ የድርጅቱ ዓላማ ፈጻሚዎች ሙትና ቁስለኛ ሲሆኑ፣ ጥቂት እድለኞች ደግሞ ምርኮኛ ሆነዋል። ከሞላ ጎደል በሚበረው ጊዜ ውስጥ አመቱን በዚህ ሁኔታ ያሳለፈችው ኢትዮጵያ መጪውን አዲስ አመት ነቀርሳ የሆኑባትን የሀገር ውስጥ በሽታዎች በማስወገድና የተሻሉ ስኬቶችን በማምጣት እንደምታከብረው ተስፋ ተሰንቋል። ኢትዮጵያን አዲስ አመትን እናከብርበት ወራይ መስከረም እድሜ የሚጨመርበት ከጨለማ ወደ ብርሃን ከመከፋት ወደ ደስታ መሸጋገር ያድልይ ትላንትን በትዝታ ዛሬን በስራ ነገን ደግሞ በተስፋ ምናይበት ማማ በመሆኑ አዲሱ አመት ለሀገራችን ሁላንተናይ ስኬት የሚያጎናጽፍ እንዲሆን እየተመኘን በሚበረው ጊዜ ላይ ተሳፍረን ጥቂት በማጉደል ብዙ ለማትረፍ ለማሸነፍና ካቀነው ለመድረስ እንጣር። መልካም አዲስ አመት።